በተወደደ ዘይት እንዳትሉ ትንሽ ነው የማደርግበት። እዚህ ጋር ስኳር አለ። ስለዚህ አሁን ማባያው እንዴት እንደምሰራ ላሳያችሁ። እዚህ ጋር በርበሬ ስላለኝ በርበሬ ትንሽ ያደርግበታለሁኝ፣ ሳይበዛ ማለት ነው። በርበሬውን ይህንን አደረግኩበትኝ። ግብ ትቀምሱታላችሁ። እንበላለን እንበላለን። ወይኔ እና እንደዚህ አድርጋችሁ ታበስሉታላችሁ። እንደምታዩት ድምፅ አለው አይደል? አትሰማኝም? ድምፅ አለው። ደክ ደክ እያለ ነው ውሃው ማለት ነው። እዛ ሲበስል እንዴት እንደምንበላው እናሳያችኋለን። ሀይ ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ሰላም ናችሁ? እንግዲህ ዛሬ ምንድን ነው ይዘንላችሁ የመጣ ነው? ይኸውላችሁ እዚህ ጋ ገንፎ ልናገነፋ ነው ማለት ነው። እና አሁን እንዴት ማገንፋ እንዳለብን የምናየው ነገር ይሆናል። እንግዲህ ውሃችን ፈልቷል። ስለዚህ ገንፎ ነው የምናገነፋው ብያችኋለሁ። እዚህ ጋር ይኸውላችሁ ዱቄት አለ ማለት ነው። እኔ በይ ነኝ ተመልካች፣ እኔ በይ ነኝ፣ እኔ አገንፊ ነኝ። ስራ አለ እዚህ ጋር። ነጭ ዱቄት አለ፣ ነጭ ዱቄት ፍርኖ ዱቄት አለ ማለት ነው። እዚህ ጋር ደግሞ የገንፎ ዱቄት የምናዘጋጀው የገብስ አለ ማለት ነው። ስለዚህ ሁለቱን አብሬ ቀላቅዬ ነው የማገነፋው ማለት ነው። በጣም አሪፍ ነው ሁለቱም አብሮ ሲሆን፣ ይኛው ነጭ ነው፣ ይኛው ደግሞ ጠቆር ይላል። አብሮ ሲቀላቀል ደግሞ የሚያምር ከለር ነው የሚሰጠው፣ ሲገነፋ ይጣፍጣል። ስለዚህ አብሬ ቀያይጫቸዋለሁ እኔ ማለት ነው። ለምንድን ነው ግን የምቀያይጭው? ገንፎ እኮ የራሱ የቻለ ገንፎ ነው። እኔ እንደዛ ነው የምወደው እና ደግሞ በጣም ነው የሚጣፍጠው። ያው ሰርቼ እኔ ለብቻው አላውቅም ተቀይጦ ማለት ነው። እኔ ደግሞ እንደዛ ነው የምሰራው። ስለዚህ አብረን ምናየው ይሆናል ማለት ነው። እኔ በይ ነኝ፣ እንግዳ ነኝ። ላገንፋላት ብዬ ሁሌ ገንፎ ጠዋት ላይ ስደውላት አረባ ግና ሲያስፈጅሽኝ ወይም አስበረርሽ ቤት ስለሚወዱ ያው ገንፎ እናቴ ደግሞ በጣም ትወዳለች እና ገንፎ ያው አገነፋለሁ። አሁን ውሃችን ፈልቷል። ስለዚህ ወደ ገንፎ ሊለካ ነው። እኔ ነገራችን ላይ ማማሰል በጣም ነው የሚያስጠላኝ። ስለዚህ አሁን እዚህ ጋር ውሃችን ወደ ያስፈጅሽኝ እዚህ ጋር ውሃችን ፈልቷል። ስለዚህ ውሃውን አወጣዋለሁኝ። አውጥቼ ባደርገው ይሻለ፣ ምክንያቱም በደንብ መጀመሪያ እንዳይጓጉልብኝ አወጣዋለሁ ማለት ነው። በከሰል ነው በነገራችን። በከሰል ግን ማንኛውም ምግብ ይጣፍጣል ትላለች እሷ። እኔ ግን በስቶ ጥላሸት እንዲነካኝ አልፈልግም አይደል? ሴት ጥላሸት እንዲነካኝ አልፈልግም እያልሽ ዱቄት ሁሉንም ይኸው መጥኝ ስላደረግኩኝ አረጉና እንዳይጓጉል። ከዛ እዩ ተመልካቾች፣ እዩ ግን እንዳያምራችሁ። እርጉዝ ምናምን ካላችሁ ያምራቸዋል። እንዴት ነው የማያምራቸው? ከማራቸው ችግር የለውም፣ ይምጡ እኛ ጋር ይሰራላቸዋል፣ አያሳስብም። እንግዲህ ተመልካቾች ገንፎ ልንበላ አሁን እየታሸ ነው። ሰው ስንት ደቂቃ እንደሚፈጅ አላውቅም። ስንት ደቂቃ በስንት ደቂቃ ውስጥ ነው የሚበስለው? ውሃ አጥጃለሁ በእንትን በሻይ በረድ እና ስቶቭ ላይ እንደርኩ ያንን ጠብ እያደረጋችሁ ለእኔ እንደዚህ እሽት ማለት ነው ታላችሁ። ያ ጉድረት ይጠይቃል ማለት ነው። ግን እሺ ገንፎ ላይ ጥፍል እዚህ ሆኗል ማለት ነው። አሁን ትንሽዬ የሞቀ ውሃ አለኝ እዚህ ጋር ማለት ነው። በሻይ በረደልኝ ውሃ ትንሽዬ ጠበረኩ እና ትጥዱታላችሁ ማለት ነው። ከሰል ላይ ግን አንድ ሰዓት የሚበቃ እንዲበስል ማለት ነው። ኧረ አይወስድም። ስቶቭ ላይ ገንፎ ይገነፋል ወይም እሳት ማየዝ ነው? አይ እና ወጥ ለመቼ ይደርሳል? ነው አሁን ደርሳል። አይቆይም ሲጀመር ገንፎዬን ዛሬ አብራችሁ ትቀምሱታላችሁ። እንበላለን እንበላለን። ወይኔ እና እንደዚህ አድርጋችሁ ታበስሉታላችሁ። እንደምታዩት ድምፅ አለው አይደል? አትሰማኝም? ድምፅ አለው። ደክ ደክ እያለ ነው ውሃው ማለት ነው። እዛ ሲበስል እንዴት እንደምንበላው እናሳያችኋለን። እንትን ሲል አሁን ውሃ በነገራችን የጨው ተጨምሮበታል። አዎ መጀመሪያ ሳልነግራችሁ አዎ ውሃ ሳፈላ መጀመሪያ ትንሽ ጨው አድርጌ ነው የጣድኩት እኔ እና እናንተም እንደዛ አድርጉ። መጀመሪያ ከውሃው ጋር ነው ጨው የሚደረገው፣ ከላይ ጨው አይገባም። መጀመሪያ ውሃ ስትጥዱ ትንሽ ጨው፣ ብዙ አይደለም ደግሞ የሚገባው። አላሳየሁሽም? ትንሽ ነው።
አይ እንዳይበዛበት ነው እንዴ? ታዲያ ጨው ከሌለ ሊበዛበት ነው የሚለው ስትመጣ ነው። ሲበዛበት እዚህ ላይ ይለያል ማለት ይሄ ስገንፎን ስትበዩ ይለያል አፍሽ ላይ። ስለዚህ ትንሽዬ ጨው ትንሽ ነው ሲጀመር የሚደረገው። ትንሽዬ ከውሃው ጋር ታደርጊያለሽ። ከዛ ውሃው ሲፈላ ከዱቄታችሁን አድርጋችሁ በደንብ እያበሰላችሁ ውሃ ጠብ እያደረጋችሁ ማሸት ነው ማለት ነው። እንግዲህ የሁለቱ አሁን ውሃ ትንሽ እያደርጊበታለሁ። ከዛ አይመስልም እዚህ ላይ ማለት ነው። ይመስላል ግን እንትን ልበለው መጀመሪያ። ምን ይሄ ውሃ አሁን ያደረኩት እንትን በሰል ያድርገው ነው። ከዛ በኋላ እሺ ምን ላይ ደርሷል ገንፏችን? ለጃኒ ይውላችሁ እንደዚህ እየተንበከበከ ነው። መሀል ላይ ውሃ ታደርጉበትና ሁሉንም እንዲያበስለው ውሃ መሀል ላይ ጠብ ታደርጉና ከዛ እሽት እንደዚህ ግን አይፋጅም እጀመላ። በነገራችን ላይ በጣም ነው የሚፋጀው፣ ግን ያው ችያው ነው ፎጤስ ችያው ነው። እንግዲህ እኔ ግን እና ችያው ነው። አሁን የሚገርመኝ ነገር ማለት ነው ወላዶች እሳቱን ያው ሴት ከሆናችሁ ቻል ማለት ጥሩ ነው። አንዳንዴ ሴት በምን ይለካል? ምንድን ነው ያለችው ፈንዲሻ? በምን አማረብሽ ሲሏት እሳቱን ችያው ብላለች። ስለዚህ ቻል ማድረግ ጥሩ ነው። ሴት ሆኖ ደግሞ ያው ግድ ነው ይላሉ። እኔ ግን አንቺን አንድ ቀን እንደዚህ ለምታገነፊው ማለት ነው አራሳን ሲወርድ እኔ ነው ቻላቀ። በትንሽዬ ነቃ አይደለም የሚገነፋው፣ በጣም በትልቅ ነው። በዛ ላይ ደግሞ በእሳት ነው የሚቃጠሉት እና ያሳዝኑኛል አንዳንድ ጊዜ። ዛይ ያኔ እኔ እንደሷ ግን ብቻ አይከደንም። ግን ልከድ ነው ነው ይሄ ውሃ አሁን ትንሽ አረኩበት ደግሞ እንደገና። ስለዚህ እንደዚህ ኦኬ አሽሹ ማለት ነው። አሽቻለሁ። ግን ገንፎ ለስንት ደቂቃ ያህል ነው የሚታሸው እና የሚበስለው? በደቂቃ የምር በደቂቃ ደቂቃ ምናምን በላይ ግን ያው እኔ በደንብ ነው የማሸው። ውሃ ጠብ እያደረጋችሁ ሀያ ደቂቃ ይበቃል መስለኝ። እኔ እንግዲህ ሰዓት ይዘሽ መሞከር ነው። ሲበስል አውቀዋለሁ፣ ከዛ አውጠዋለሁ ማለት ነው። አሁን ውሃ አድርጌ ይኸውላችሁ እንትን ሲል ክድን አደርገዋለሁ እንደዚህ በቃ ከመሰለ በኋላ ምንገናኝ ይሆናል ማለት ነው። በደንብ ሹት ውሃ ጠብ እያደረጋችሁ ታሹታላችሁ። በቃ እና ደግሞ ሲደርስ ምንገናኝ ማባያው እንዴት እንደሚሰራ እኔ በሰሊጥ ምናምን ነው የሚሰራው እና በሰሊጥ አሁን ምንድን ነው የቀረሽ? አሁን ይኸው በቃ ገንፎ እየደረሰ ስለሆነ ትንሽ ነው የቀረው። ስለዚህ ማባያውን ነው የምሰራው ማለት ነው። አሁን ማባያው በሰሊጥ ነው የምሰራው። በሰሊጥ ሰሊጣቶች ምን አይነት ሰሊጥ ማለት ይኸውላችሁ፣ እኔ ወቅጬ ስላስቀመጥኩኝ ሰሊጡ ይሄንን ይመስላል። ስለዚህ በደንብ እንትካላችሁት። ተልባ ነው አውቀሽ ነው ይኸው ሰሊጥና ተልባ የማያውቅ አለ የምር? እስኪ እናንተ ፍረዱ። እንደዚህ ተጋግሮ ተልባ ነው የሚመስለው። እና በርበሬ ደግሞ እዚህ ጋር አለኝ፣ ዘይት አለ። በተወደደ ዘይት እንዳትሉኝ ትንሽ ነው የማደርግበት። እዚህ ጋር ስኳር አለ። ስለዚህ አሁን ማባያው እንዴት እንደምሰራ ላሳያችሁ። እዚህ ጋር በርበሬ ስላለኝ በርበሬ ትንሽ ያደርግበታለሁኝ፣ ሳይበዛ ማለት ነው። በርበሬውን ይህንን አደረግኩበትኝ። ስኳሬን አደርጋለሁ። ስኳር ደግሞ ያው ብዙ ማታረቁበትም ትንሽ ማለት ነው። እኔ ግን ጨው እኮ ነው የሚደረገው። እንዴት ነው ስኳር የሚደረገው? እና እዚህ ጋር ደግሞ ያው በርበሬ የሚገባበት ችግር የለውም። ሰሊጥ ነው፣ ተልባ ነው ሰሊጥ ያለችው። ሰሊጥ ነው ይቺ ሰው ለማሳሳት። ይኸውላችሁ እንዳያንሳችሁ ደግሞ እንደዚህ ታደርጉና ከዛ ዘይት ትንሽ ይሄን የምታደርጉት በተወደደ ዘይት አብዝተሽዋል፣ አበዛውታ። ከዛ እንደዚህ ታደርጉና ትቀይጡታላችሁ ማለት ነው ስኳራችሁን። ከዛ ታንተከሪቱን እንደዚህ ያደርጋችሁ እያላችሁ ውሃ ደግሞ ትንሽ ቀጠን እንዲ ማለት ነው እንትን ስትሉት እንዲቀጥን ይላችሁ። ያው ሲበላ ነው የሚጣፍጥ። ስታየት ቀልጣ ምን እንደምሰራ ግራ ገብታታል ማለት ነው። እውነት ነው፣ በጣም ነው የሚጣፍጠው። ታስቢ መልክ ስጠኝ እንጂ ሙያ ከጎረቤት እማራለሁ አለች። ማን ያለች? ጎረቤት እና ይኸውላችሁ
እንደዚህ አድርጋችሁ ከዛ ገንፎ እየደረሰልኝ ነው። ይህንን እንደዚህ አድርጋችሁ ስለዚህ ገንፎ ደርሷል ማለት ነው፣ በስሏል። ስለዚህ አሁን ይሄ እዚህ ጋር የሰራሁት ማባያ ስላለ ማለት ነው፣ ይህንን ላንተ ከትከው ነው። ስለዚህ እንዳይበርድብኝ ይህን ትኩሱን እንደዚህ አድርጌ ከድኜ ያወጣውና ትንሽ ደቂቃ አስቀምጠዋለሁ። ይህን ትንሽ ተተክል አድርገውን ማለት ነው። ትንሽ ልጣደው፣ እሱ ይንተከተካል ማለት ነው። እንደዚህ ይሁላችሁ። ምን ችግር አለ? ግን ያምራል። ትኩስ ስለሆነ ያ ከድኜ አስቀምጨዋለሁ እንዳይበርድ ነው። ይህ ግን ይኸው ቀጠን አድርጌ ከተንተከተከ በኋላ ገንፎቹን ገልብጣችሁ መብላት ማባያ አድርጋችሁ። ስለዚህ ማባያው ሰሊጥ፣ በርበሬ፣ ስኳር፣ ዘይት። እኔ ግን በሰሊጥ በልቼው አላውቅም። ይኸው ግን የተሰማውን ስሜት መናገር አለባት ማለት ነው። ከቀመሰች በኋላ ምን እንደምትል በጣም ነው የምበላው። ግን ያው ብዙ ጊዜ እየመጣች የምታስቸግረኝ የምፈራው ንገሩልኝ፣ አገንፊ እንዳትለኝ። ከጣፈጠኝ በቃ ሌላ ነገር እንድታቀርብልኝ አልፈልግም። አገንፊ እንዳትለኝ፣ አገንፊ መስያት ሁሌም አገንፊልኝ ምናምን። እሺ ተመልካቾች፣ መንተክተክ እየጀመረ ነው። ይወፍራል ሲጀመር፣ ተክ ሲል ይወፍራል። ብዙ ሰዓት ነው የምንተከተከው ወይስ አንድ ሁለቴ? ወጣ ይወፍራል፣ ሲንተከተክ ይወፍራል። ጀመሪ ይውላችሁ። በቃ እንደዚህ ተንተክትኳል ማለት ነው። ይወፍር ብሏል እንዳልኩሽ። አያመሽም? ሙያ እያስተማርኩ ነው የምስለኝ። ግን ይውላችሁ። ስለዚህ በቂ ነው ላወጣ ነው ማለት ነው። ማባያውን እንደዚህ ሰርቻለሁ። ስለበሰለው ነው ላይ ዘረግፈው ነው ማለት እንዴ? ሁሉም እንዴት ሁልቅ አይደለሽ? ዘይት አድርጌበታል። ኦኬ። እና ይሄን ደግሞ የቀረው እንኳን እንደዚህ ታረጉና ሁላችሁ እንደምታዩት እዚህ ላይ ውሃ እዚህ ይደረግና ትክልክል ማለት ነው። ታረጓት አላችሁ ጠረፊ በጅ አይደለም ትክክል የሚደረገው እና በግር ከስር ዘይት አድርገሽበት ከዛ በኋላ ይሄ ዘይት አድርጊያለሁ። ይኸውላችሁ እንደዚህ አስተካከልኩት ማለት ነው። እዚህ ጋር ማባያው ደግሞ አድርጊያለሁ። ስለዚህ ትኩሱን እሳቱ ላይ ስላደረግኩት ቢሲንኪያ ነው የሚለው እንደዛ ነገር ማነው እዚህ ታረቋታላችሁ። እንደዚህ ፈሰስ ሲልበት ደግሞ እንዴት እንደሚያምር ማለት ነው። ኦኤምጂ እኔ ይዤ ልግባ። እኔ ነኝ የሰራሁት ማለት ነው። ይኸውላችሁ። እሺ በደንብ አሳያችሁ። እሺ እኔ ይዤው ልግባ። ጊቢ የት ገቢ? ቪዲዮ ውስጥ ገቢ። ጊቢ በቃ ፈቀድኩት። ተመልካቾች እንግዲህ እንዳይጨርሰው እኔ የምበላ ቪዲዮ ይህን ይመስል ደርሷል። ሲቅመሹ እንግዲህ ጣፍጣታል ማለት ነው። ድጋሚ ምናምን በጣም የሚጣፍጥ ገንፎ ነው። ስለዚህ ቴንክ ዩ ያለው ሙያ ያላት ልጅቷ አመሰግናለሁ። ቻው ቻው።